እሺ እንግዲህ በመድረካችን ላይ ብዙ ነገር ተፈጥሯል። እነዚህ ከተፈጠሩ ክስተቶች ውስጥ አስገራሚ የሚሉትን እንግዲህ ዛሬ እናያለን ማለት ነው። ወደ ቻናሌ እንኳን በሰላም መጣችሁ ለማታውቁኝ ጌች ይባላለሁ። ወደ ዛሬ ቪዲዮ እንግባ እንጀምር። በምድራችን ላይ የተፈጠሩት አስገራሚ ክስተቶች፣ በዚች ምድር ላይ በሰው ሰራሽ ሆነ በተፈጥሮ መንገድ በርካታ ለማመን የሚያስቸግሩ ክስተቶች ይፈጠራሉ። በርካቶች እነዚህን ክስተቶች ሲመለከቱ እውነት እነዚህ ነገሮች በምድር ላይ ተፈጥረዋል ብለው ለማመን ይቸግራሉ። ቢሆንም ግን ሚስጥራዊዋ ምድራችን በየለቱ በርካታ ለማመን የሚያስቸግሩ ክስተቶችን ታስተናግዳለች። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ እውነት የማይመስሉ አስገራሚዎቹን የምድራችን ክስተቶች ላስቃኛችሁ። እስቲ እንገምታለን ምን ተፈጥሮ እንደነበር፣ ምን ተፈጠረ የሚለውን እንግዲህ አብረን እየገመትን እንሄዳለን። ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮ ቀለል አድርጋችሁ ላይክ በማድረግ ጀምሩት። በመጀመሪያ ጥሩ ምክር ነው የመከራችሁ። ወደ ላይ የሚፈሰውን ፏፏቴ ነው። ይህ ክስተት ለበርካታ እንኳን ያው እንዲሁ መገመት ይቻላል። ይህ ንፋስ በጣም አስራለው ነው መሰለኝ። አይርላንድ የተከሰተውን አስገራሚ ክስተት ተመልከቱት። በነበረው ኃይለኛ ንፋስ ምክንያት ፏፏቴው ከሚፈስበት ገደል በተቃራኒ ወደ ላይ ሲፈስ ይታያል። ይህ ምስል በበርካታ ማህበራዊ ሚዲያዎች ከተሰራጨ በኋላ የብዙዎች መነጋገሪያ ሆኖ ነበር። ፏፏቴውም ይህን ከሚያክል ገደል ላይ የሚፈስ ውሃ በተቃራኒ አቅጣጫ ሲፈስ ማየት እጅጉን አስገራሚ ነው። እናንተስ ስለዚህ ምስል ምን ትላላችሁ? አሁን ደግሞ አለማችንን ጉድ ያስባለውን በሙቀት ምክንያት የቀለጠውን አስፋልት መንገድ ላስቃኛችሁ። ይህ ክስተት የተፈጠረው በሀገረ ህንድና ፓኪስታን ውስጥ ሲሆን በዚህ ጊዜ እነዚህ ሀገራት አይተውት የማያውቁትን የሙቀት መጠን አስተናግደው ነበር። እያያችሁ ነው። የሙቀቱ መጠን 51 ዲግሪ። ኧረ በስመ አብ! ይህ የሙቀት መጠን ሰዎች መቋቋም ከሚችሉት በላይ እጅጉን ከባድ ሲሆን በዚህ ሙቀት ምክንያት በህንድ ከ1000 የሚበልጡ ሰዎች ህይወታቸውን አጥተዋል። ታዲያ በዚህ ወቅት ከታዩ አስገራሚ ክስተቶች መካከል የአስፋልት መንገድ መቅለጥ ነው። እንደምትመለከቱት መንገዱ ቀልጦ እግረኞችን አላስኬድ አያቃጥላቸውም። ደጃቸው ነገር በርካቶች ላይ ግርምትን ፈጥሮ አልፏል። ከዚህ በተጨማሪ በሙቀት ምክንያት ለየት ያለ ነገር ካስተናገዱ ሀገራት መካከል ዱባይ ትገኝበታለች። በለው ቀላልጧል። መኪና የሙቀት መጠን 49 ዲግሪ ሴንቲግሬድ ሲሆን፣ ታዲያ በዚህ የሙቀት መጠን የተከሰተው አስገራሚ ክስተት የመኪኖች መቅለጥ ነበር። መንገዶች ላይ ቆሞ የነበሩ በርካታ መኪኖች ቀልጠው ከመንገዱ ጋር ተጣብቀው ታይተዋል። እንደምትመለከቷቸው መኪኖቹ ላይ የተገጠሙት አብዛኞቹ የፕላስቲክ ክፍሎች ከጥቅም ውጭ ሆነዋል። ታዲያ ስለ እንደዚህ አይነት የሙቀት መጠን ምን ትላላችሁ? በስመ አብ! ይህ ግን ይገርማል እኮ እኛ ጋር እንደዚህ ነው። ምንም ነገር የለም። አሁን ደግሞ ሌላ አስገራሚ የምድራችንን ክስተት፣ ምን ያክል ለተባረከን አስቡት። ዛፎቹ ውስጣቸው ሲነድ የሚታዩበት ነው። ይህ ክስተት በበርካታ ሀገሮች ላይ እየተፈጠረ ሲሆን ሳይንቲስቶች የሰጡት መልስ እነዚህ ዛፎች ውስጣቸው ሊነድ የቻለው በመብረቅ በመመታታቸው ነው ብለዋል። ምን አልኩኝ እኔ ኢንፎርሜሽን እኔ ጋር አለላችሁ። ግንዳቸው ምንም ያልሆነ ዛፎች ውስጣቸው ሲነድ ማየት እጅጉን አስገራሚ ነው። ታዲያ ምን ያክሎቻችሁን የዚህ አይነት ክስተት አጋጥሟቸው ያውቃል? አሁን ደግሞ እጅጉን ትልቅ የሆነ መሬት ተቆርሶ ወደ ውቅያኖስ ውስጥ ሲቀላቀል ላሳያችሁ። ይህ ክስተት ሀገራችንን ጨምሮ በበርካታ ሀገራት ላይ የተከሰተ ሲሆን የውሃን ኃያልነት የሚያሳይ ነው። እንደምትመለከቱት መሬት ቤቶችን ጨምሮ በርካታ ዛፎችን የያዘ ነው። ታዲያ የዚህ አይነት ክስተት በበርካታ ሀገራት ላይ ለነገሩን ያውቃል ይህን ያክል ባይሆንም፣ እናንተስ ስለዚህ ክስተት ምን ትላላችሁ? አሁን እንዲሁም ክረምት ላይ ሰው ያሳዝናል በጣም ስንት ሰው እኮ በጎርፍ እንደሚሞት ክረምት ላይ ግግር በረዶ በውሃ ተገፍቶ ወደ መንገድ ላይ ሲወጣ የሚያሳይ ምስል ነው። በርካቶች አይሱናሚ ይሉታል፣ ምክንያቱም በርከት ያለ በረዶ በውሃው ተገፍቶ ወደ መንገድ ላይ በመውጣቱ ነው። ምስሉን እንደምትመለከቱት እጅጉን አስገራሚ ክስተት ሆኖ አልፏል። ዓለም ላይም እጅጉን አስገራሚ ከተባሉ ክስተቶች ውስጥ ዋነኛው ነው። በስመ አብ! ውድ የዜና አዲስ ተከታታዮች፣ በምድራችን ላይ አሳ ዘነበ ወይንም ሌሎች ትንንሽ ነፍሳት ዘነቡ ሲ የዚህን ደግሞ ያው እንደ ሳይንቲስትነታችን መገመታችን ካልቀረ አንድ ቦታ የሆነ ሲመታ ነው መሰለኝ፣ ሲመታ ስላችሁ ወይ ውሃው ምድር ይባላል ወንዙ አሳ ምናምን ያለበት ወንዝ ግንብ መቶ ወደ ላይ እንትን ሲል አሳዎቹን እንጥላቸዋል ነው ወይ ደግሞ ምንድን ነው ይሄ? በቃ አሁን እንደዚህ አይነት ነገር ነው የሚሆነው። እስቲ እንስማ አብረን። ታዲያ አብዛኛው ሰው
ሐሰት ሲል ዘገባውን ያልፈዋል። ነገር ግን ዛሬ እውነት እንደሆነ ልነግራችሁ ነው። በተለይም ደግሞ በበርካታ ሀገራት ላይ በተደጋጋሚ አሳዎች ዘንበው ያውቃሉ። ለዚህ ክስተት ሳይንቲስቶች የተለያየ አይነት አስተያየት ይሰጣሉ። ከሰጧቸው አስተያየቶች መካከል እኔን ያሳመነኝን አንድ አስተያየት ልንገራችሁ። እንደ ሳይንቲስቶቹ ትንተና አሳዎቹ የሚነሱት ከውቅያኖሶች ላይ በአውሎ ንፋስ ተገፍተው ነው። ነፋሱ አውሎ ንፋስ ከተጓዘ በኋላ ሲቀዘቅዝ አሳዎቹ ወደ ምድር ይመለሳሉ። ታዲያ ይህ ክስተት ነው አሳ ዘነበ እንዲባል የሚያደርገው ብለዋል። ታዲያ እነሱ ምንም አይነት አስተያየት ቢሰጡም በርካቶች የራሳቸውን መላምት ያስቀምጣሉ። ውድ የዜና አዲስ ተከታታዮች፣ እናንተስ ስለዚህ ክስተት ምን ይሰማችኋል? የዓለማችንን መገናኛ ቢዘን ባስቡት፣ ወይ ሜክሲኮ ላይ ቢዘን ባስቡት። ስምጡን የውቅያኖስ ቦታ አይታችሁ የምታውቁት ስንቶቻችሁ ናችሁ? ውስጥ ውስጥ ምን ይኖራል ብላችሁ ታስባላችሁ? በጣም ከሚያስፈራኝ ነገር ውስጥ ግን አንዱ ውቅያኖስ ውስጥ ምናምን ምን እንዳለ እንትን ማለት ነው። በጣም ጥልቅ ከመሆኑ የተነሳ ያው ሰው እኮ ጥልቁን መጨረሻውን እስከ መጨረሻ ድረስ ሄዶ ስለማያውቅ አናውቀውም። እና ምን ያክል ሚስጥር ውስጡ ሊኖር እንደሚችል አስቡት። ችንን ስምጥ ቦታ የያዘው ውቅያኖስ ፓስፊክ ሲሆን ይኸውም የያዘው ስምጥ ቦታ ከላይኛው የውቅያኖስ ክፍል 10935 ሜትር ወደ ታች ስምጥ ነው። ይህ ማለት 11 ኪሎ ሜትር ስምጠት አለው እንደማለት ነው። ምን ያክል ስምጥ እንደሆነ መገመቱ ቀላል ነው። ሳይንቲስቶች ይህንን ቦታ ቻሌንጀር ዲፕ በማለት ይጠሩታል። ታዲያ ከዚህ ስፍራ ሳይንቲስቶቹ ያስገረማቸው ህይወት ያላቸው እንደ ጄሊፊሽ አይነት እንስሳት ማግኘታቸው ነው። በዚህ መጠን ስምጥ የሆነ የውሃ ክፍል ፕሬሸሩ ምን ያክል ከባድ እንደሆነ መገመቱ ቀላል ነው። ታዲያ እንስሳቱ ይህንን ተቋቁሞ እዚህ መኖራቸው በበርካቶች ዘንድ ግርምትን ፈጥሯል። በዚህ ነገር በርካቶች እንደምትገረሙ አልጠራጠርም። ውድ የዜና አዲስ ተከታታዮች፣ ለዛሬው አጠር አድርጌ ስለ ምድር አስገራሚ ክስተቶች ያቀረብኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ የዛሬ ቪዲዮ እንግዲህ ይህን ይመስላል ማለት ነው። ሰብስክራይቡ እንዳይረሳ። ምን ይመስላችኋል ስለዚህ ቪዲዮ? ያላችሁን ሀሳብ አስተያየት ኮመንት ላይ አሳውቁኝ። የትኛው አስገረማችሁ የሚለውን ማሳውቅ ማለት ነው። ጌች ነበርኩኝ። ሰብስክራይብ አድርጉ፣ ላይክ አድርጉ። ፒስ ኤንድ አውት።